እንደምታዩት እንግዲህ በጣም ጽድት ጽድት ያሉ እቃዎችን እንዲሁም ኤሌክትሮኒክስ ምርቶች ማለት ነው ታዝበናል። ዛሬ እንግዲህ በአዲስ ነገር በአዲስ ቪዲዮ መጥቼላቸው ማለት ነው። እዚህ ጋር የታዘናቸውን የፈርኒቸር ምርቶች እንዲሁም ደግሞ የኤሌክትሮኒክስ ምርቶች ማለት ነው እቃዎችን ወደ እናንተ ይዤላችሁ መጥቻለሁ። ኤክስትራ ቦንድ ልዩ ጥራት ፍራሹን አሁን ብዙ ጊዜ እናንተ የምትጠይቁን አለ። ኤክስትራ ቦንድ ማለት ፍራሹ ይሄ ነው ልዩ ጥራት የሚል አለው እዚህ ጋር ጽሁፍ። ልክ ፍራሹን ሌላ ቦታ ስታዙ ከሆነ ያው ላለመሳሳት ልትሆን እንድትሞክሩ ነው። ልዩ ጥራት ነው ማለት ነው። የሚያማምሩ የፈርኒቸር እቃ ምርቶች አሉ ማለት ነው። እንግዲህ ሁሉንም ወደ እናንተ ከነዋጋ ዝርዝራቸው አሳውቃለሁ። በቪዲዮ ፍጻሜ አብራችሁ ቆዩ። እዚጋ ኪችን ካቢኔት አለ። ሁለት ተከፋፊ ቁም ሳጥን አላት። በምታዩት ደረጃ ኮንትሮል ቡፌም አላት። በጣም የሚያምሩ ናቸው። እዚህ ጋር ደግሞ ቲቪ ማስቀመጫም አለው። ከነ ቲቪ ማስቀመጫ ነው የታዘዘው ማለት ነው። እንግዲህ ወደ ቤተሰቦችን ባብና ኦንላይን ማርኬት በየትኛውም የዓለም ክፍል ላይ ሆናችሁ አጠቃላይ እቃዎችን በኦንላይን አዘውን የምትፈልጉበት ቦታ በታማኝነትና በጥራት ከደጅዎ እናደርሳለን። ለብዙ ሰዎችም አድርሰን ብዙዎችን አስደስተናል። ማመና ኦንላይን ማርኬት ጋር ሲመጡ ምንም አያጡ። ለቤቶ ዘመናዊ ፈርኒቸር እቃዎች ቢሉ አልጋ፣ ቁምሳጥን፣ ብፌ፣ ኪችን ካቢኔት፣ ሶፋ፣ ምቾቱን የጠበቀ አረቢያን መጅሊስ፣ አጠቃላይ የፈርኒቸር እቃዎችን ሰርተን ለቤተሰቦ እናስረክብ እንሎታለን። ምን ይሄ ብቻ! የኤሌክትሪክ ምርቶች፣ ስማርት ቲቪዎች፣ ፍሪጆች፣ ላውንደሪዎች፣ ኦቭኖች በፈለጉት ብራንድ ከኛ ጋር ያገኛሉ። ሌላ ምን ጨምርለውት? የቤት ግንባታ እቃዎች፣ ሲሚንቶዎች፣ ብረት እንዲሁም ቆርቆሮ፣ አጠቃላይ የሚፈልጉትን እቃዎች እናቀርባለን። አድራሻ ቁጥር 1 አዲስ አበባ አያት ኤምሲ፣ ቁጥር 2 ኮምቦልቻ 05 ቀበሌ፣ ቁጥር 3 ከሚሴ ወራፍራሽን መስጂድ ህንፃ። ለበለጠ መረጃ በስልክ ቁጥር 0984 15 9404 ወይም 0988 67 67 15 ላይ ይደውሉ። እነዚህን ስልክ ቁጥሮች ተጠቅማችሁ በዋትሳፕ፣ በቴሌግራም፣ በኢሞ እንዲሁም በማንኛውም ሶሻል ሚዲያ አማካኝነት ማዘዝ ትችላላችሁ። ማመና ኦንላይን ማርኬት ሲታዘዝ ልክ እንደ ራስ የልብ ያደርሳል። ማመና ባለዝና። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማመና ዩቲዩብ ቻናል ተከታታይ አድማጮች እንዴት ናችሁ? እኛ አልሐምዱሊላህ በጣም ደህና ነን። ውድ ቤተሰቦቼ ዛሬ እንግዲህ በአዲስ ነገር በአዲስ ቪዲዮ መጥቻላችሁ ማለት ነው። እዚህ ጋር የታዘናቸውን የፈርኒቸር ምርቶች እንዲሁም ደግሞ የኤሌክትሮኒክስ ምርቶች ማለት ነው እቃዎችን ወደ እናንተ ይዤላችሁ መጥቻለሁ። እነሆ ውድ ቤተሰቦች እንግዲህ እስከ ቪዲዮ ፍጻሜ ዋጋቸውን እንዲሁም ደግሞ እቃቸውን ዝርዝር እቃቸውን ምርት ማለት ነው ከኛ ትሰማላችሁ ማለት ነው። እስከ ቪዲዮ ፍጻሜ እንግዲህ አብራችሁን ትቆያላችሁ። እንግዲህ አዲሶች ካላችሁ ውድ ቤተሰቦች ሰብስክራይብ እያደረጋችሁ ቤታችንን ተቀላቀሉት ማለት ነው። አዲሶች ነባሮች ካላችሁ ደግሞ ላይክ እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እናንተ በነገራችሁ ላይ ቪዲዮቻችንን ላይክ ባደረጋችኋቸው ቁጥር ብዙ ቦታ ሰው ብዙ ሰው ጋር እንዲደረስ ማለት ነው ታደርጓቸዋላችሁ። እንደምታዩት እንግዲህ በጣም ጽድት ጽድት ያሉ እቃዎችን እንዲሁም ኤሌክትሮኒክስ ምርቶች ማለት ነው ታዘናል። እንግዲህ የሚሄዱት ሁሉም እቃዎች እነዚህ ወደ ቦረና ናቸው ማለት ነው፣ ወደ ቦረና። የወሎ ቦረና አካባቢ ሰዎች ካላችሁ ደግሞ እንግዲህ ቪዲዮን ሼር እያደረጋችሁ ማለት ነው ለሀገራችሁ ሰዎች ሼር እያደረጋችሁ አድርሱላቸው ማለት ነው። እቃ ምርቶቻችንን ስናስተዋወቃችሁ እናንተ ጋር እንግዲህ በጣም በዲስካውንት ነው የምንሰራው። ብዙዎቻችሁ ታውቃችኋላችሁ ማለት ነው የእጃችንን ጥራትም። እንዲሁም እንግዲህ በምታዩት ደረጃ እዚህ ጋር አራት ተከፋሽ ቁም ሳጥን አለ። በጣም በሚያምር ሁኔታ እንደምታዩት ይሄ የስፋቱ የበሩን ስፋት ልክ ማለት ነው። ብዙ ቦታ ፈርኒቸር ቤቶች የሚሰሩትን የበር ስፋት ልክ ታውቋቸዋላችሁ። እንደምታዩት ይሄ ሁለት አራት አምስት ተከፋሽ ቁም ሳጥን ማለት ነው። ከነ ዋጋ ዝርዝሩ ነው በነገራችሁ ላይ ማሳወቃችሁ። ያው ልጫ ነው አሁን ደርሷል። እዛ ጋር ኪችን ካቢኔት አለ፣ ሜትር ከሀምሳ አልጋ አለ። ይሄ ደግሞ ኤክስትራ ቦንድ ልዩ ጥራት ፍራሹን አሁን ብዙ ጊዜ እናንተ የምትጠይቁን አለ። ኤክስትራ ቦንድ ማለት ፍራሹ ይሄ ነው ልዩ ጥራት የሚል አለው እዚህ ጋር ጽሁፍ። ልክ ፍራሹን ሌላ ቦታ ስታዙ ከሆነ ያው ላለመሳሳት ልትሆን እንድትሞክሩ ነው። ልዩ ጥራት ነው የሚለው ማለት ነው። በምታዩት ደረጃ እንግዲህ ሁሉም ነገር አልቋል። 43 ኢንች ቲቪ ከነ ዲሹ ማለት ነው ሙሉ አልቋል። እዚህ ጋር ኪችን ካቢኔት አለ። ሁለት ተከፋፊ ቁም ሳጥን አላት። በምታዩት ደረጃ ኮንትሮል ቡፌም አላት። በጣም የሚያምሩ ናቸው። እዚህ ጋር ደግሞ ቲቪ ማስቀመጫም አለው። ከነ ቲቪ ማስቀመጫ ነው የታዘዘው ማለት ነው። እንግዲህ ወደ ቤተሰቦችን ሁሉንም ወቅታዊ ዝርዝሩ ማለት ነው ዋጋውን ወደ እናንተ ስለማሳውቃችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ቤተሰቦች፣ እንግዲህ በቀጥታ ዋጋውን ወደ እናንተ አሳውቃችኋለሁ ማለት ነው። ከሜትር ከ20ዋ ከዚችኛው አልጋ እንጀምራለን ማለት ነው። ዋጋ እንግዲህ በምታዩት ደረጃ አሁን ላይ ዶላር ከጨመረ በኋላ ነው እህታችን ያዘዘችን። ሜትር ከ20ዋን 22000 ብር ሰርተናል። ያው ጨምሮም ዶላሩ እንግዲህ አስተያየት አድርገን ነው በዲስካውንት ነው የምንሰራው ብያቸዋለሁ። ኪችን ካቢኔት አለ እዚህ ጋር። ኪችን ካቢኔቱን 32000 ብር ብለናት 30000 ብር ነው የሰራንላት እስከ ግራናይት ወይም ደግሞ እስከ እብነበረዱ ማለት ነው። በምታዩት ደረጃ ጽድት ያለ ስራ ነው የተሰራው እሱም። እዚህ ጋር ደግሞ የምታዩት አራት ተከፋሽ ቁም ሳጥን አለ። አራት ተከፋሽ ቁም ሳጥን ይህንንም በ25000 ብር ብቻ ነው ለእህታችን የሰራንላት። ምክንያቱም ዶላር ከጨመረ በኋላ ነው ያዘዘችን። በአንድ ወር አስቸኳይ ስለምትፈልገው በአንድ ወር ውስጥ ነው ስራ አለን ያለችን። በአንድ ወር ውስጥ ሰርተን አጠናቀናል። እንግዲህ በምታዩት ደረጃ አልጋ ይሄንኛው አለ። ይሄንኛውን አልጋ እንግዲህ በ24000 ብር ብቻ ነው ይሰራናላት ዲስካውንት አድርገን ማለት ነው።
ኤክስትራ ቦንድድ ፍራሹን በመታየት ያልገውን ፍራሽ ማለት ነው። ጽድት ያለ ፍራሽ ነበር ያረግንላት። እንግዲህ ከ15 ሺህ ብር ጨምሯል በነገራችሁ ላይ። አሁን ዶላር ከጨመረ በኋላ 18 ሺህ ብር ድረስ ይያሉ ነው። እንግዲህ እህታችንን በ16 ሺህ ብር ተከራክረን በብዛት ስለምናወጣ በብዛት በዲስካውንት ስም እህታችንን ፍራሽ ማለት ነው በዚህ ዋጋ አርገንላታል። እንደምታዩት እንግዲህ ሁሉም ነገር ጽድት ያለ ስራ ነው የተሰራው። በመታየት ደረጃ አልጋው፣ ቁምሳጥኑ፣ አራት ከፋሽ ቁምሳጥን ማለት ነው ተደራጅ ያልፈልግም ብለን ነበረ። ሁለት ተከፋሽ ቁምሳጥን እህታችን ደግሞ አላት፣ ሁለት ተከፋሽም አላት። ሁለት ተከፋቹን እንግዲህ 15 ሺህ ብር ብቻ አርገንላታል። ዶላር ጨምሯል፣ እቃ ጨምሯል፣ በጣም ከምታስቡ በላይ ማለት ነው። በእርግጥ ይረጋጋል እያሉ ነው እንግዲህ። አላህ እንዲያረጋጋው እናንተም ዱዓ ከእናንተ እንፈልጋለን። እንግዲህ በመታየት ደረጃ ኤክስትራ ቦንድዱ ይሄን ይመስላል። ጥርት ያለ ስራ የተሰራ እቃ ነው ማለት ነው። እዚህ ጋር ደግሞ 43 ኢንች ቲቪ አለ። 43 ኢንች የቲቪ 25 ሺህ ብር ብቻ ነው ማለት ነው። ዲሽ አለ፣ ዲሽ አለ እህታችን። ዲሹ ብቻውን 2500 ብር ከነ ገመዱና ከነ ሙሉ ቋ አክሰሰሪው ማለት ነው። እህታችን እንግዲህ እዚህ ጋር ደግሞ ያዘችን ቲቪ ስታንድ ነበረ። ቲቪ ስታንዱን እንዲሁ 15 ሺህ ብር ብቻ ሰርተንላታል ማለት ነው። በምታዩት ደረጃ እንግዲህ ጥርት ያለ እቃዎች ናቸው የእህታችን እቃ። እናንተም እንደምትወዱት እርግጠኛ ነኝ፣ ተስፋ አለኝ ማለት ነው። ምክንያቱም እጃችን ባለሙያችን ማለት ነው የምንተማመንበት ነው። እዚህ ጋር ኮንትሮል ቡፌ ያዛን ነበር እህታችን። የሁሉንም እቃ እሷን ቦነስ አድርገን ሰርተንላታል ማለት ነው። ሁሉንም እቃ ስላዘዘችን ይችን ቦነስ አድርገን እፈልጋለሁ ስላለችን በዘዘችን መሰረት እሷን ቦነስ በእኛ በራሳችን ወጭ እህታችንን ሰርተንላታል ማለት ነው። እንግዲህ ውድ ቤተሰቦች ይሄንኛው የሜትር ከሀያው ኤክስትራ ቦንድድ ፍራሽ ነበር። ደግሞ እዚህ ጋር የሜትር ከሀያውን በአስር ሺህ ብር ብቻ ገዝተንላታል ማለት ነው። በጣም በአስተያየት ዋጋ ሁሉንም የአስተያየት ያደርጉልን ነው ማለት ነው የገዛ ነው። እንደወደዳችሁት በጣም ተስፋ አለኝ ውድ ቤተሰቦቼ። እንግዲህ አዲሶች ሰብስክራይብ አድርጉን ማለት ነው፣ አበረታቱን። እዚህ ጋር ደግሞ የምታዩት ውስጥ ላይ ያላሳየኋችሁ የምታዩት መዋቢያ አለች ማለት ነው። እሷንም እንግዲህ ለእህታችን በ15000 ብር ብቻ ሰርተንላታል ማለት ነው። ወደ ቤተሰቦች እንግዲህ ወዳችሁና ፈቅዳችሁ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ማለት ነው ከልብ አመሰግናለሁ። በቀጣይ የተዘዘናቸውን እቃዎች እንዲሁ ወደ እናንተ እስከማቀርብ ድረስ ማለት ነው። ቀጣይ በነገራችሁ ላይ ባህር ዳር መሄድ እቃ አለኝ፣ ጽድት ያለ እቃ ነው። እሱን በቀጣይ እሱን ነው የማቀርብላችሁ ኢንሻአላ። እስከዚያው እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ እያልኩኝ እናንተ ውድ ጊዜያችሁን የሰዋችሁ ውድ ቤተሰቦቼ ከልብ አመሰግናለሁ። ባይ ባይ። ሰላም አለይኩም።